ሰላም ለእናንተ ይሁን የዩቲዩብ ቻናል ተከታታዮቻችን ዩኒት 5 ፒፕልስ ኤንድ ዩኒት 5 ሂስትሪ ግሬድ 11 ፒፕልስ ኤንድ ስቴት ኦፍ አፍሪካ ቱ 1500 ኦርስ ኢን 16 ሴንቸሪ በአፍሪካ የሚገኙ የተለያዩ ህዝቦችና እንዲሁም ደግሞ መንግስታትን እስከ 1500 ወይም እስከ 16ኛው ክፍለ ዘመን መጀመሪያ ላይ ያለውን በዚህ ዩኒት ላይ የምንመለከት ይሆናል። ይህንን ዩኒት የሰራውበት ምክንያት ብዙዎቻችሁ ኮመንት ላይ ዩኒት 5 ይሰራልን ባላችሁት መሰረት ነው እና ይህንንም በእናንተ አስተያየት ነው የሰራውት ማለት ነው። እና ያው ቪዲዮውን እንደተለመደው ወደ ቪዲዮ ከመግባታችን በፊት ቪዲዮውን ላይክ እንዲሁም ደግሞ የተለያዩ ሰብስክራይብ በማድረግ ቪዲዮውን ዝም ብሎ ማየት ሳይሆን ሰብስክራይብ በማድረግ እንዲሁም ደግሞ ኮመንት እና የተለያዩ ጥያቄዎችንና እንዲሁም አስተያየቶችን ኮመንት ላይ በመጻፍ እንዲሁም በመመለስ ጥያቄዎችንም ቻናሉ እድገት እንዲያሳይ እንድታደርጉ በትህትና ጠይቃችኋለሁ ማለት ነው። ወደ ርዕሳችን እንመለሳለን። the first one is it is introduction መጀመሪያ ላይ የምናገኘው መግቢያ ሲሆን archaeological studies and findings conducted in different parts of Africa confirmed the continent as the cradle of man የተለያዩ አርኪኦሎጂካል ስተዲዎች ወይም ደግሞ የስነ መሬት ጥናቶች እንዲሁም በስነ ቁፋሮ ላይ የሚሰሩ ጥናቶች አፍሪካ ላይ የተገኙ የተለያዩ ፋይንዲንጎች የተለያዩ ግኝቶች አህጉራችን አፍሪካ የክራድል ኦፍ ማን ወይም ደግሞ የሰው ልጅ ምንጭ እንደሆነች አመላካች ወይም ደግሞ ኮንፊርም የሚያሳዩ የሚያመላክቱ ናቸው። አፍሪካ is among others one of the center of culture and civilization of the ancient and medieval world አፍሪካ በዓለም ላይ ከጥንት ከሚባሉት ኮንቲነንት መካከል በጥንት ሰው ይኖርባቸው ከነበሩ ኮንቲነንቶች መካከል አንዷ ስትሆን የካልቸር ወይም ደግሞ የባህልና እንዲሁም ደግሞ የስልጣኔም በጥንቱ ዓለም ላይ በነበረው ላይ በጥንቱና እንዲሁም በመካከለኛው ጊዜ በነበረው የዓለም ጊዜ ላይ የባህልና የስልጣኔ ሴንተር ነበረች፣ ማዕከላዊ ነበረች አፍሪካ ማለት ነው። ኢላስዌር ኢን አፍሪካ ፒፕልስ ኪንግደም ኤንድ ኤምፓየርስ ኮንትሪቢዩትድ ኤ ሎት ቱ ዘ ረስት ኦፍ ዘ ወርልድ ኢን ዘ ኤሪያስ ኦፍ ካልቸራል ኤክስቼንጅ ቴክኖሎጂካል ኤንድ ሳይንቲፊክ ኤክስፐሪመንት አርት ኤንድ ሊትሬቸር። ከዚህም በተጨማሪ ደግሞ አፍሪካ የተለያዩ ፒፕሎች ህዝቦች እንዲሁም ደግሞ የተለያዩ መንግስታት እና እንዲሁም የተለያዩ ስርወ መንግስታት በነዛ ምክንያት ለረስት ኦፍ ዘ ወርልድ ወይም ለተቀረው ዓለም የተለያዩ የካልቸራል ኤክስቼንጅ የተለያዩ የባህል ልውውጦች እንዲሁም ደግሞ ቴክኖሎጂካል እና ሳይንቲፊክ አድቫንስመንት የቴክኖሎጂ እና እንዲሁም የሳይንሳዊ ልህቀቶችን የጥበብ እንዲሁም ደግሞ የስነ ጽሁፍ ውጤቶችን አበርክታ ነበር ትታ ነበር ለረስት ኦፍ ዘ ወርልድ ወይም ደግሞ ለተቀረው ዓለም ኮንትሪቢዩት አድርጋ ነበር አፍሪካ ማለት ነው። In this unit we will be looking into the diverse language superfamilies that the people of Africa speak, the major people that develop states. በዚህ ዩኒት ላይም በዚህ ምዕራፍ ላይም የተለያዩ በአፍሪካ ላይ የሚገኙ ህዝቦች የሚናገሩትን ቋንቋ የተለያዩ ዳይቨርስ የሆኑ በጣም የተለያዩ የቋንቋ ቤተሰቦች ዋና የሚባሉ የቋንቋ ቤተሰቦችን እንመለከታለን፣ ሉኪንግ እናደርጋለን። እንዲሁም ከዚህም በተጨማሪ ደግሞ የተለያዩ ህዝቦች ዋና የሚባሉ ህዝቦች ሜጀር ፒፕልስ የተለያዩ መንግስታትን ሀገራትን ዲቨሎፕ ያደርጉ በአፍሪካ ላይ እነሱንም የምንመለከት ይሆናል። ኤንድ ኪንግደምስ ኤንድ ኢምፓየር ኮሜርሻል ትራንዛክሽን ኤንድ አርሊ ኮንታክት ኦፍ the continent with the outside world ከዚህም በተጨማሪ የተለያዩ መንግስታትና እንዲሁም ስርወ መንግስቶችን የንግድ ልውውጥ ትራንዛክሽኑን ኤንድ በጥንት ጊዜ የነበረው የአፍሪካ ወይም የኮንቲነንት የአህጉሪቷ ከሌላው ዓለም ጋር ከተቀረው ዓለም ጋር የነበራትን ግንኙነት ኮንታክት ሪሌሽንሺፕ በዚህ ዩኒት ላይ የምንመለከት ይሆናል ማለት ነው። The first topic is it is ancient and medieval African state የመጀመሪያው ርዕስ የሚሆነው የጥንቱና እንዲሁም ደግሞ የመካከለኛው የአፍሪካ መንግስታት ነው። the first topic is የመጀመሪያው ንዑስ ርዕሳችን የሚሆነው ደግሞ አፍሪካን ላንጉጅ ክላሲፊኬሽን ኤንድ ዲስትሪቢዩሽን የአፍሪካ ቋንቋዎች ክፍፍላቸው ክላሲፊኬሽናቸው እንዲሁም ደግሞ ስርጭታቸው ይህን ርዕስ የምንመለከተው ይሆናል። ይህን ንዑስ ርዕስ የምንመለከተው ይሆናል። Africa is a massive continent that comprises all sorts of topographies and its people speak a variety of language. አፍሪካ በጣም ትልቅ የምትባል ኮንቲነንት አህጉር ስትሆን ከዓለም ላይ ካሉ አህጉርም ሁለተኛ ከኤዥያ ቀጥሎ ሁለተኛ ትልቅ የቆዳ ስፋት ያላት አህጉር ነች። በዚህም ሁሉንም ቶፖግራፊዎች ወይም ደግሞ ሁሉንም የስነ መሬት አቀማመጦች ኮምፕራይዝ የያዘች ሲሆን የሚኖሩባት ሰዎችም ፒፕሎችም የተለያየ ቫራይቲ ኦፍ ላንጉጅ የተለያዩ ቋንቋዎችን የሚናገሩ ናቸው።
the linguistic diversity of Africa is striking በአፍሪካ ላይ ያለውም የሊንግዊስቲክ ዳይቨርሲቲ ወይም ደግሞ የቋንቋ መለየሽ በጣም የቋንቋ ልዩነት በጣም የሰፋ በጣም የደመቀ ነው በጣም የሚታይ በጣም ስትራይክ የሆነ ነው የላንጉዌጅ ዳይቨርሲቲ ኦፍ አፍሪካ ላይ የሚገኘው የቋንቋ ልዩነት ማለት ነው The number of languages spoken as a first language ranges from between 1000 and 2000 የተለያዩ የሚነገሩ ቋንቋዎችንም ቁጥራቸውን ብንለካ ከ1000 እስከ 2000 በእነዚህ መካከል ላይ ያለ ቁጥር ነው የሚኖራቸው ማለት ነው በአፍሪካ ላይ ያሉ የተለያዩ ቋንቋዎች ማለት ነው የመጀመሪያዎቹን ፈርስት የሚባሉትን መጀመሪያ የሚባሉትን ነምበራቸውን ለመቁጠር ብንሞክር ከ1000 እስከ 2000 ሬንጅ የሚያደርጉ በዚህ መካከል የሚሆኑ ናቸው ማለት ነው This means that perhaps about 1/3 of the world's language can be found in Africa alone. በዚህም ምክንያት ምናልባት የ1/3 ወይም ደግሞ 1/3 of world language 1/3 የዓለም ቋንቋ የሚነገረው በአፍሪካ ብቻ ነው ማለት ነው አፍሪካ አሎን አፍሪካ ለብቻዋ ሆና ብቻ 1/3 የዓለም ቋንቋ ትይዛለች ማለት ነው almost 6000 languages have in the world so the Africa is comprised 2000 almost 1000 up to 2000 ከ1000 እስከ 2000 አፍሪካ የምትይዝ ከሆነ በዓለም ላይ ወደ 6000 የሚጠጉ ቋንቋዎች እንዳሉ በጥናት ተረጋግጧል እና ከዚህም ያው 1/3 እንደምትይዝ ያመለክታል ያሳያል ማለት ነው At least 75 of this language are spoken by a million people or more ከዚህም ከነዚህ ከ1000 ወይም ከ1000 እስከ 2000 በሚሆኑ ቋንቋዎች 75 የሚሆኑት በጣም በብዙ ሚሊዮን ፒፕሎች ከብዙ ሚሊዮን ህዝቦች በላይም የሚነገሩ ናቸው ማለት ነው ኦልሞስት ወደ 75 የሚሆኑት ቋንቋዎች ለምሳሌ ኦልሞስት አማሪክን ብንወስድ ወደ ሚሊዮን የሚጠጉ ሰዎች የሚናገሩት ነው ከዚሁ ከ75ቱ አንዱ አማሪክ ነው ማለት እንችላለን እና እነዚህም በጣም በሚሊዮን የሚቆጠሩ ከዛም በላይ የሚሆኑ የሚናገሩባቸው ናቸው ማለት ነው Nigeria itself has around 500 language making it one of the most linguistically diverse countries in the world ናይጄሪያ ለብቻዋ ከአፍሪካ የምትገኘው ሀገር ከአፍሪካ መሃል አንዷ ሀገር ናይጄሪያ ለብቻዋ 500 ላንጉጆችን 500 ቋንቋዎችን የምትይዝ ሲሆን ይህም በአለም ላይ በጣም ዳይቨርስ የሆነ ካንትሪስ ወይም ደግሞ ሊንጉስቲካሊ በቋንቋ በጣም ብዙ ቋንቋ ያለባት ብዙ የተለያዩ ቋንቋዎች ያሉባት ያደርጋታል ማለት ነው ይህን እንድትሆን ያደርጋታል ናይጄሪያ There might be a few thousand languages spoken natively in Africa, but most of them fall neatly into just a few categories. ጥቂት የሚባሉ በአፍሪካ ኦልሞስት ወደ 1000 የሚጠጉ ቋንቋዎች በአፍሪካ ብቻ ናቲቭሊ ማለት ነው እንደ አፍ መፍቻ ወይም ደግሞ በአፍሪካ ብቻ የሚነገሩ ናቸው ነገር ግን አብዛኞቹ ፎል እያደረጉ ኦልሞስት እየጠፉ ወደ ትንንሽ ካታጎሪዎች ወይም ደግሞ ልክ እንደ ዲያሌክት ወደ ዘዬ ምናምን እየወረዱ እየጠፉ ነው ማለት ፎል እያደረጉ ነው ናቲቭሊ በአፍሪካ ብቻ ወይም በአፍሪካ ብቻ የሚነገሩ ቢሆንም ነገር ግን እየጠፉ ያሉ ናቸው ማለት ነው language scholars classify the language of Africa into 4 different families or phyla የተለያዩ የላንጉዌጅ ስኮላርስ ወይም by the way the person who study about the language it is called linguistic ስለ ቋንቋ የሚያጠና ሰው linguistic ይባላል ላንጉዌጅ ስኮላር ወይም ደግሞ ሊንግዊስቲኮች የቋንቋ ጥናት ላይ የሚሰሩ ሰዎች የአፍሪካን ቋንቋ በአራት ዲፈረንት ፋሚሊስ ወይም ደግሞ በአራት የተለያዩ ቤተሰቦች ወይም ፋይላዎች ይከፍሉታል the Niger Congo language the Afro-Asiatic language the Nilo-Saharan language and the Khoisan language ከዚህ መካከል የመጀመሪያው ኒጀር ኮንጎ ሲባል ሁለተኛው ደግሞ አፍሮ እስያዊ የቋንቋ ቤተሰብ ነው ሶስተኛው ደግሞ አባይ ሳሃራዊ የሚባል ሲሆን አራተኛው ኮይሳን ብለው ነው እነዚህ የተለያዩ ላንጉዌጅ ስኮላሮች የሚከፍሉት ማለት ነው The first one is it is the Niger Congo መጀመሪያ ላይ የምናገኘው የኒጀር ኮንጎ language of Africa የኒጀር ኮንጎን የአፍሪካን ቋንቋ ነው The Niger Congo language make up the largest language family in Africa የኒጀር ኮንጎ language ወይም ደግሞ ቋንቋ በአፍሪካ በጣም ትልቁ የላንጉዌጅ ቤተሰብ ወይም ደግሞ የቋንቋ ቤተሰብ ነው They are found across a wide area of the continent mostly in the western central and southeastern region ይህም በጣም በኮንቲኔንቱ በጣም ብዙም ቦታ የሚሸፍን ብዙ ቦታ ላይ የሚገኝ ፋውንድ የሚደረግ ሲሆን የቋንቋ በአብዛኛው ደግሞ በዌስተር ይህም ማለት
በምዕራብ አፍሪካ እንዲሁም በሴንትራል ማዕከላዊ አፍሪካና በደቡብ ምስራቅ ሪጅኖች ላይ ቦታዎች ላይ ሞስትሊ ይገኛል ማለት ነው ይህ ቋንቋ ወይም ኒጀር ኮንጎ። they are further subdivided into the Bantu and the non-Bantu language depending on mostly on their geography። ይህ ሱፐር ፋሚሊም ላርጀት የሚባለው የአፍሪካ ሱፐር ፋሚሊ እሱ ራሱ ንዑስ ክፍልፋዮች ያሉ ሲሆን ይህም የመጀመሪያው ባንቱና ሁለተኛው ደግሞ ነን ባንቱ ላንጉጅ ተብሎ ይከፈላል። ይህም የሚከፈልበት ዲፔንድ የሆነው ጥገኛ የሆነው ዴር ጂኦግራፊ ነው ወይም ደግሞ የቦታ አቀማመጥ የመልክዓ ምድሩን መሰረት በማድረግ ነው ባንቱና ነን ባንቱ የተባለው ማለት ነው። with the Bantu tongues found more toward the southern part of the Niger Congo linguistic territory። የባንቱን ቶንግ ስንመለከት አብዛኞቹን የባንቱን ተናጋሪዎች ስንመለከት የምናገኛቸው የኒጀር ኮንጎ ሊንጉስቲክ ቴሪተሪ ወይም የኒጀር ኮንጎ የቋንቋ ድንበር ካለበት በሳውዘርን ፓርት ነው ወይም በደቡብ ፓርት ነው የሚገኙት። ከዛ ውጪ ያለው ደግሞ ነምባንቱ ኒጀር ኮንጎ ሱፐር ፋሚሊ ይሆናል ማለት ነው። One of the Niger Congo language of Africa you might recognize most is Swahili, whose different dialects are spoken by about 60 million people natively and 82 million as a second language። ከኒጀር ኮንጎ ላንጉጅ ኦፍ አፍሪካ ወይም ደግሞ በአፍሪካ ላይ ከሚገኘው የኒጀር ኮንጎ ቋንቋ አብዛኛው ሰው ስዋሂሊን ሪኮግናይዝ ያደርገዋል፣ አብዛኛው ሰው ያውቀዋል ማለት ነው። ይህም ስዋሂሊ የሚባለው ቋንቋ በጣም ብዙ የሆነ ዲያሌክት ወይም ዘዬ ያለው ሲሆን በ16 ሚሊዮን ፒፕል ናቲቭሊ ማለት ነው። ናቲቭሊ እንደ አፍ መፍቻ ቋንቋ እንደማለት ነው። በእነሱ ብቻ ነው የሚነገረው እንደ አፍ መፍቻ ቋንቋ። አሁን በአማረኛ አፉን የፈታ ሊኖር ይችላል፣ በኦሮምኛ በትግረኛ ሊፈታ ይችላል። ያ ናቲቭሊ ይባላል ማለት ነው። 16 ሚሊዮን ናቲቭሊ የሆኑ ተናጋሪዎች ሲሆኑት 82 ሚሊዮን ደግሞ ሰከንድ ላንጉጅ ወይም ደግሞ የቀጣይ ቋንቋቸው አድርገው የሚናገሩት ነው። ይህ ስዋሂሊ የሚባል የኒጀር ኮንጎ ላንጉጅ ፋሚሊ ቤተሰብ የሆነው ቋንቋ ማለት ነው። it was influenced heavily by Arabic due in no small part of the history of trade between Africa and people from Arab land። ይህም ስዋሂሊ የሚባለው ቋንቋ በአረቢክ ወይም ደግሞ ኒጀር ኮንጎ ራሱ በአረቢክ ኢንፍሉዌንስድ በጣም በተጽዕኖ ያረፈበት ነው። ይህም ተጽዕኖ ሊያርፍበት የቻለበት ምክንያት በአረብ ላንድ እና እንዲሁም ደግሞ በአፍሪካ መካከል በጣም በታሪክ ውስጥ ማለት ነው ለጥቂት ጊዜ እንኳን ያቆመ የንግድ ጊዜ ስላልነበር ነው። ኖ ስሞል ፓርት ትንሽ ፓርት እንኳን አልነበረም። አፍሪካና አረብ በተለይ ደግሞ ዌስተርን አፍሪካ ላይ እንዲሁም ደግሞ ወደ ኖርዝ አፍሪካ ላይ ያሉት ከአረብ ጋር በትሬድ በጣም የተገናኙ ነበሩ ባለፈው ጊዜ ላይ ማለት ነው። በዚህም ምክንያት ነው ኢንፍሉዌንስ ሄቪሊ የሆነ ኢንፍሉዌንስ ሊያደርበት የቻለው። it is sometimes considered the lingua franca of the African Great Lakes regions because it is so widely used and taught። ከዚህም በተጨማሪ አንዳንድ ጊዜ ደግሞ ሊንጓ ፍራንካ የሚባል ቋንቋ ያለ ሲሆን ይህም በአብዛኛው በተለያዩ የአፍሪካ ሐይቆች ትልልቅ ሐይቆች ላይ በደንብ የሚነገር ዋይድሊ ዩዝድ የሚደረግ የሚጠቀሙትና የሚነገር ነው። among others in schools in places like Tanzania, Uganda, the Democratic Republic of the Congo and Kenya። ከዚህም በተጨማሪ በተለያዩ በታንዛኒያ ቦታዎች ትምህርት ቤቶች እንዲሁም በኡጋንዳ በኮንጎ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና በኬንያም የሊንጓ ፍራንካ የሚባል የኒጀር ኮንጎ ላንጉጅ ፋሚሊ ይነገራል ማለት ነው። other Niger Congo language with population of speakers in the millions include Yoruba or mostly in Nigeria Kirundi። ሌላኛው የኒጀር ኮንጎ ላንጉጆች ወይም ደግሞ ቋንቋዎች ከኒጀር ኮንጎ ጋር የሚጠቃለሉት በጣም ብዙ የሆነ ስፒከር ያላቸው በሚሊዮን የሚቆጠሩ ተናጋሪ ያላቸው የመጀመሪያው ዮሩባ የሚባል ሲሆን ይህ በናይጄሪያ ነው አብዛኛው ዮሩባ ተናጋሪ ያለው። ሁለተኛው ኪርዲ ይባላል፣ ይህ ደግሞ በቡሩንዲ ያለው። ሶስተኛው ሊንጋላ ይባላል፣ ይህ ደግሞ በኮንጎ ላይ ሲሆን አራተኛው ደግሞ ሴሴቶ ይባላል። ኢንሌሴቶ ነው የሚነገረው። እንዲሁም ደግሞ አንዳንድ በሳውዘርን አፍሪካ በደቡብ አፍሪካ ላይም ይነገራል የሴሴቶ የሚባለው ቋንቋ ማለት ነው። ኤንድ ሾና በዙምባብዌ የሚነገር ሲሆን እንዲሁም ሳውዝ አፍሪካ ሪኮግናይዝ 9 ባንቱ ላንጉጅ ዜፋ፣ ኔድቤላ፣ ዙሉ፣ ቴስዋና፣ ስዋቲ፣ ሶቶ፣ ሳውዘርን ሶቶ፣ ቬንዳ ኤንድ ቶስኖጋ።
የሳውዝ አፍሪካ ወይም ደግሞ የደቡብ አፍሪካ ስንል ደቡብ አፍሪካ ሀገሪቷን ሳይሆን ደቡባዊውን የአፍሪካ ክፍል እያልን ነው። እና ሳውዘርን አፍሪካ ኦልሞስት ወደ 9 የሚጠጉ የባንቱ ላንጉጆች ሲኖሩ ከነዚህም መካከል ዜፎን፣ ኔቡላ፣ ዙላ፣ ኔብዴላ፣ ዙላ፣ ቱስወና፣ ሲዊቱ እነዚህ ይገኙበታል ማለት ነው እዚህ ጋር የተጠቀሱት። አፍሮ ኤዥያቲክ ላንጉጅ ኦፍ አፍሪካ ሌላኛው ደግሞ ሁለተኛ ላይ የሚቀመጠው የአፍሮ ኤዥያቲክ ወይም የአፍሮ እስያዊ የቋንቋ ቤተሰብ ነው በአፍሪካ ላይ የሚገኝ። The next biggest language family is the Afro-Asiatic language group which include between 200 and 300 language። ቀጣዩ በአፍሪካ ላይ የሚገኘው ትልቁ የቋንቋ ቤተሰብ አፍሮ ኤዥያቲክ ላንጉጅ ግሩፕ ወይም ደግሞ የአፍሮ እስያዊ የቋንቋ ቡድን ወይም ቤተሰብ ሲሆን ይህም ከ200 እስከ 300 ቋንቋዎችን ከአፍሪካ ውስጥ ማለት ነው ይይዛል። እነዚህን ቋንቋዎች ይይዛል። The most widely spoken of this by far is Arabic which is estimated to have more than 150 million speakers። ይህ የቋንቋ ቤተሰብም በጣም በብዛት የሚነገረው በአረቦች ወይም ደግሞ አብዛኛውን ኖርዘርን በሚባሉ እንደነ ኢጂፕት እንደነ ሱዳን ኖርዝ አፍሪካ ላይ ያሉ ማለት ነው በእነሱ ነው። ኦልሞስት የአረብ ካልቸር በጣም ተጽዕኖ ስላሳረፈባቸው ማለት ነው። ኢጂፕትን ራሱ ስትመለከቱ ኢቨን አንዳንድ ጊዜ ነው እንጂ ጥቁር የምታገኙት ከነ ነጮች ናቸው አብዛኞቹ ከአረብ ስለሆነ እንትን ያሉት ማለት ነው። እና በዚህም በእነዚህ በጣም ይነገራል ማለት ነው። እና በግግ ሲገመትም ኦልሞስት ወደ 150 ሚሊዮን ተናጋሪዎች እንዳሉት ኢስቲሜት ይደረጋል ይገመታል ማለት ነው። ሞስት ኦፍ ዊች አር ኮንሰንትሬትድ ኢን ኖርዘርን አፍሪካ ካንትሪስ ላይክ ቱኒዚያ፣ ኢጂፕት፣ ሞሮኮ፣ አልጄሪያ፣ ቻድ ኤንድ ሱዳን። አብዛኞቹ እነዚህ ተናጋሪዎችም በኖርዘርን አፍሪካን ካንትሪስ ላይ በደቡባዊ በሰሜናዊ የአፍሪካ ሀገራት ሲሆኑ እነዚህ በሰሜናዊ አፍሪካ ቦታ ላይ የሚገኙ ሀገራት ሲሆኑ እንደነ ቱኒዚያ፣ እንደ ግብጽ፣ እንደ ሞሮኮ፣ አልጄሪያ፣ ቻድ እና እንዲሁም ሱዳን ይገኙበታል ማለት ነው። The Afro-Asiatic family includes language like Somali, Amharic and Afan Oromo in Ethiopia and the Horn, Berber in North Africa and Hausa in West Africa። የአፍሮ ኤዥያቲክ ሱፐር ፋሚሊ ወይም የአፍሮ እስያዊ ፋሚሊ የቋንቋ ቤተሰብ ሌሎችም ቋንቋዎችን የሚያጠቃልል ሲሆን አንደኛው ሱማሊ እንዲሁም ደግሞ የኛ ሀገር ናሽናል ቋንቋ የሆነው አምሃሪክ እንዲሁም ደግሞ አፋን ኦሮሞ ይገኙበታል። በእነዚህ በኢትዮጵያና በሆርን ላይ የሚነገሩ ሲሆን በርበር ደግሞ በኖርዝ አፍሪካ ወይም ደግሞ በሰሜን አፍሪካ ላይ የሚነገር ቋንቋ ነው ማለት ነው። እንዲሁም የመጨረሻው ሀውሳ በዌስት አፍሪካ የሚነገር ቋንቋ ሲሆን ከዚህ ከአፍሮ ኤዥያቲክ ላንጉጅ ኦፍ አፍሪካ የአፍሪካ ቋንቋ ቤተሰብ የሚመደብ ነው። The Nilo-Saharan language of Africa there are around 18 language in the Nilo-Saharan family። ሌላኛው የአፍሪካ ላንጉጅ ፋሚሊ ወይም ደግሞ የቋንቋ ቤተሰብ ኒሎ ሳሃራን ወይም አባይ ሳሃራዊ የሚባል ሲሆን ይህም ወደ 80 የሚጠቁ ቋንቋዎችን ለብቻው የሚይዝ ነው ማለት ነው። ኒሎ ሳሃራን ሱፐር ላንጉጅ ፋሚሊ ወይም ፋሚሊ። These languages are spread throughout parts of Central, Eastern and Northeastern Africa, including places like Chad, Uganda, Tanzania and Kenya። ይህ የላንጉጅም ወይም ደግሞ የቋንቋም ወደ ተለያዩ ወደ ሴንትራል ወደ ማዕከላዊ እንዲሁም ደግሞ ወደ ምስራቃዊ እና ወደ ሰሜን ምስራቃዊ የአፍሪካ ክፍሎች ስፕሪድ አውት ያደረገ የተስፋፋ ሲሆን ከነዚህም ቦታዎች እንደ ቻድን ያጠቃልላል፣ ኡጋንዳን ያጠቃልላል፣ ታንዛኒያ እንዲሁም ደግሞ ኬንያን ኢንክሉድ ያጠቃልላል ማለት ነው። ኤግዛምፕልስ ኦፍ ኒሎ ሳሃራን ላንጉጅ ኢንክሉድ ሉግቤራ ኢን ኡጋንዳ፣ ዛርማ ኢን ናይጄሪያ ኤንድ ዶሎ ኢን ኬንያ። ኤግዛምፕል ምሳሌም ስንወስድ የኒሎ ሳሃራን ላንጉጅ ወይም ደግሞ ቋንቋ የመጀመሪያው በኡጋንዳ ላይ የሚገኘው ሉግባራ የሚባል ሲሆን ሁለተኛው ደግሞ ዛርማ በኒጀር የሚነገር ነው። የሶስተኛው ደግሞ እዚሁ ጎረቤታችን ካለችው ከኬንያ የሚነገረው ዶሎ የሚባለው ነው ማለት ነው። and the fourth African language super family it is the Khoisan language of Africa። አራተኛው የቋንቋ ቤተሰብ the Khoisan የአፍሪካ ቋንቋ የሚባል ሲሆን ይህም the 14 to 17 language in the Khoisan super language family include tongues that are mostly located in southern Africa።
ከ40 እስከ 70 የሚደቁ ቋንቋዎችን በዚህ ኮይሳን ሱፐር ላንጉጅ ፋሚሊ ላይ የኮይሳን የቋንቋ ቤተሰብ ላይ የሚገኙ ሲሆን አብዛኞቹ ተናጋሪዎቹ ወይም ታንጎቹ የሚኖሩት በሳውዘርን አፍሪካ ነው። ሳውዘርን አፍሪካ ስንል አሁንም ሳውዘርን አፍሪካው የደቡባዊ አፍሪካ ክፍል ነው እንጂ ሀገሪቷን አይደለም ማለት ነው። ኔምሊ ፓርትስ ኦፍ ቦትስዋና፣ ናሚቢያ፣ ሳውዝ አፍሪካ ኤንድ አንጎላ። ሳውዝ አፍሪካ ራሷ በሳውዘርን አፍሪካ ላይ ስለምትገኝ በስማቸውን እንጥቀስ ብንል እንደነ ቦትስዋና፣ እንደነ ናሚቢያ እንዲሁም እንደ ደቡብ አፍሪካ፣ ሳውዝ አፍሪካ እንዲሁም አንጎላ ይካተቱበታል ማለት ነው። The Hadza language of Tanzania and the Nero language of Botswana also belong to the Khoisan language. Now, let us look into the major centers of culture and civilization that thrived in Africa. የተለያዩ ሀድዛ ላንጉጅ በታንዛኒያ የሚነገረው እንዲሁም ደግሞ ኔሮ የሚባለው ቋንቋ በቦትስዋና የሚነገረው በዚህ ኮይሳን ላንጉጅ ላይ የሚጠቃለሉ ቢሎንግ የሚሆኑ ናቸው። አሁን ከዚህ በኋላ ይህን ከጨረስን አሁን ላይ ማለት ነው ናው ወደ ተለያዩ በአፍሪካ ላይ ትራይቭ ያደረጉ ወደ ነበሩ በጣም ከፍ ያለ ደረጃ ላይ ወደ ደረሱ የካልቸር እንዲሁም ወደ ሲቪላይዜሽን የባህልና እንዲሁም የስልጣኔ ሜጀር ሴንተሮችን ዋና ዋና ሴንተሮችን በሚቀጥለው ርዕስ የምንነጋገር ይሆናል ማለት ነው። Here is the activity 5.1.1 እዚህ ጋር መልመጃ 5.1.1 የምናገኝ ሲሆን the first question is it is easy and you can answer by easily remember or you can answer by easily doing or remember something about what you were before እዚህ ጋር ካለው ከተማራችሁት በቀላሉ አስተዋሳችሁ መመለስ ስለምትችሉ ኮሜንት ሴክሽን ላይ መልሱን እናንተ እንድታስቀምጡ ይህን ጥያቄ ብቻ አብራርቼ ነው ማልፈው ማለት ነው። The first question is it is mentioned two language super families in Africa በአፍሪካ ላይ የሚገኙ ሁለቱን ሱፐር ፋሚሊዎች ወይም ደግሞ ሁለቱን ትልልቅ የቋንቋ ቤተሰቦች ሜንሽን አድርጉ ግለጹ ነው የሚለው። ኢት ኢዚ ኮሜንት ሴክሽን ላይ በመመለስም ቻናሉ እድገት እንዲያደርግ ስለሚያደርግም ኮሜንት ሴክሽን ላይ ከሚሰጡት አስተያየት ጋር መልሱን እንድትሰጡ ጠይቃችኋለሁ ማለት ነው። The second question is in which part of Africa does the Khoisan language super family find its greatest speakers በየትኛው የአፍሪካ ክፍል ነው ኮይሳን ላንጉጅ ፋሚሊ ወይም ደግሞ ኮይሳን የሚባለው ግሬተስት የሆነ ስፒከሮቹን በጣም ትልቅ የሆነ ተናጋሪዎቹን ያገኘው ነው። ኢትስ ኦብቪየስ የታወቀ ነገር ነው። ኢትስ ኢን ዘ ሳውዘርን አፍሪካ በሳውዘርን ወይም በደቡብ አፍሪካ ክፍል ነው ብዙ የሆነ ተናጋሪዎቹን ያለው ወይም ያገኘው ማለት ነው። The third is draw and a sketch map of Africa and then make a division of the continent on the basis of linguistic creation ማፕ በመሳል ማፕ ስኬች ካረጋችሁ በኋላ የአፍሪካን ማፕ ከሰላችሁ በኋላ የተለያዩ አህጉሪቷን በመከፋፈል የቋንቋ ቤተሰብን በመከፋፈል አሳዩ ነው የሚለው ማለት ነው። እዚህ ጋር የሊንጉስቲክ ክላሲፊኬሽናቸውን በዚህ ካርታ ላይ መመልከት እንችላለን ማለት ነው። ያው የተሳለ ባይሆንም ያው ኦልሞስት ኮምፒውተር የሰራው ነው። ቀይ የተቀመጠው ትልቁ የቋንቋ ፋሚሊ ሲሆን በአፍሪካ ላይ ይህ በጣም ሰፊ የሆነ ቦታን የሚይዝ እንደሆነ በዚህ መመልከት ይችላል። ባንቱ የሚባለው ራሱ ከኒጀር ኮንጎ የሚጠቃለል የቋንቋ ቤተሰብ ሲሆን እዚህ ጋር ያለውን ኦልሞስት ኦሬንጅ የሚመስለውን ቦታ በሙሉ የሚይዝ ነው። ነም ባንቱ ደግሞ ከላይ ያሉትን የሚሸፍን ነው ማለት ነው። ኢንዶ ኢሮፒያን የሚል ቋንቋም አለ። ይሄ ያው ኦልሞስት ላተስት የሆነ ማፕ ስለሆነ በጣም የተለያዩ ዲስከቨሪዎች ስለተገኙ ነው በዚህ አይነት ኢንዶ ኢሮፒያን የተለያዩ ደግሞ እዚህ ጋር ራሱ አውስትሮኔዥያን የሚባሉ ቋንቋዎች ተካተውበታል ማለት ነው። እነ ኒሎ ሰሃራ ደግሞ እዚህ ጋር በሰማያዊ የተቀመጡት እዚህ ጋር አሉ ማለት ነው። የሌላው ደግሞ አፍሮ ኤዥያቲክ ሲሆን የአፍሮ ኤዥያቲክ ደግሞ በጣም ደማቅ ያልሆነ ቢጫ የተቀመጠበት ሲሆን ይሄኛው እዚህ ጋር ያለው ኦልሞስት እዚህ ጋር ያለውን ቦታ በሙሉ የሚያጠቃልል ነው። በጣም ደማቁ ቢጫ ደግሞ እዚች ጋር ያለችውን የማዳጋስካር ጋር የሚገኘውን ቋንቋ የሚያካትት ነው ማለት ነው። ኮይሳን ደግሞ ያው በሳውዘር ፓርት ኦፍ አፍሪካ ላይ የሚገኝ እንደሆነ ተመልክተናል። እዚህ ጋር የሚያሳይ ነው ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት እናመሰግናለን። መልካም ነው የምትሏቸውን ሀሳቦች ከመልሱ ጋር ኮመንት ሴክሽን ላይ አስቀምጡልን። በዚሁ ይቀጥል በርቱ የምትሉ ከሆነ ደግሞ ቪዲዮውን ላይክ በማድረግ ቻናሉን እድገት እንዲያደርግ አስተዋጽኦ እንድታደርጉ ጠይቃችኋለሁ ማለት ነው። መልካም ጊዜ ይሁንላችሁ። ሰላም ሁኑ።